በምክክር መድረኩ ላይ ንግግር ያደረጉት የቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አለማየሁ ዩቱስ እንደገለጹት የሕዝቡን ሰላምና የጋራ ተጠቃሚነትን ለማረጋገጥ የጸጥታ መዋቅሮችን ቅንጅታዊ አሰራር ማጠናከር ይገባል ብለዋል። በዞኖቹ መካከል ሰላምን በማስፈን የዜጎችን ሰላምና ደህንነት እንዲሁም የሰብአዊ መብቶች ጥሰትን ለመከላከል የሕዝብ ለሕዝብ ግንኙነትን በማጠናከር በኩል በትኩረት እየተሰራ መሆኑንም ተናግረዋል። የሕዝባችን የልማት፣ የፍትህ፣ የመልካም አስተዳደር ጥያቄዎችን ማረጋገጥ የምንችለው ሰላም ሲኖር ነው። ሰላሙ ደግሞ ለአንድ ተቋም ወይ ለአንድ ግለሰብ ወይ ለጸጥታ መዋቅር ብቻ የሚንተው ጉዳይ አይደለም። ሰላምን ማምጣት ዘላቂ ሰላም ማረጋገጥ የምንችለው ህዝብ ለህዝብ ግንኙነቶችን በማስተሳሰር፣ የጸጥታ መዋቅሮችን በማስተሳሰር፣ ኩታ ገጠም ወረዳዎችን በማስተሳሰር፣ ዞንና ዞኖችን በማስተሳሰር የህዝብን ሰላም ማረጋገጥ ይቻላል። በዚህም በዞኑ በኩታ ገጠም የሚዋሰኑ አካባቢዎችን ማህበራዊና ኢኮኖሚያዊ ግንኙነቶችን በማጠናከር የህዝቡን ዘላቂ ሰላምና የልማት ተጠቃሚነትን የማረጋገጥ ተግባር መከናወኑን አስረድተዋል። ቀጣይ በኩታ ገጠም አካባቢ ላይ ድንበር ተሻጋሪዎች ወንጀሎች አሉ። ከአንዱ ወንጀል ፈጽሞ ወደ አንዱ የሚሸሽጉ በደን አካባቢ ላይ በህዝብ ህይወት ላይ ንብረት ላይ አደጋ የሚያደርሳቸው ጉዳዮች ላይ ህገ በላይነትን በማስከበር እርምጃን በመውሰድ ስርዓት በማስያዝ የህዝብን ልማት ማረጋገጥ በሚችሉ ልክ ጸጥታ ፎረም ውይይት እዚህ ጉሮ ፈርዳ ላይ ስናደርግ የህዝብን ሰላም ያነሱ በያ አካባቢ ላይ በህዝብ ህይወት ላይ ንብረት ላይ አደጋ የሚፈጠሩ በርካታ ዘርፈ ብዙ ስራዎች እየተሰሩ የመጣ ቢሆንም ቀሪ ጉዳዮች ቀጣይ በጋራ ተቀናጅተን የምንሰራቸው በርካታ ስራዎች አሉ። በጋምቤላ ክልል የዲማ ወረዳ ምክትል አስተዳዳሪ አቶ ባንግ ውጭኦ የሰላም ዋጋ ትልቅ መሆኑን በመግለጽ ለአካባቢው ዘላቂ ሰላም መረጋገጥ የተጀመረውን ቅንጅታዊ አሰራር በማጠናከር በተለይም የህገ ወጥ የጦር መሳሪያዎችን ዝውውርና የአዘዋዋሪዎቹን ተግባር መከላከል ይገባልም ብለዋል። ግንኙነት መኖር አለበት። ግንኙነትም ካለ የትኛውም ወንጀልም ቢሆን በየትኛውም መልክ ቢሆን መመለጫ የለውም። እነኝም ሰጠታ ይላታውን ፖሊስ ወንጀል መከላከልም ጨምራ ሌሎች እነኝም ግንኙነታቸው ከተጠናከረ እነኝም ችግሮችን ይፈታል ብለን እናስብ። የቤንች ሸኮ ዞን ፖሊስ አዛዥ ረዳት ኮሚሽነር ዶክተር ካሳ በበኩላቸውም በዞኑና በአጎራባች ዞኖች አካባቢ የህዝብ ለህዝብ መድረኮችን በማዘጋጀት ግጭቶችን ለመፍታትና ለማስወገድ በልዩ ትኩረት ወደ ተግባር መገባቱን አስረድተዋል። በዚህም የዞኑን ሰላም ከማረጋገጥ ባለፈም በርካታ ወንጀለኞችና ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸውን ገልጸው በቀጣይም የህዝብ ለህዝብ ግንኙነቱን በማጠናከር የወንጀለኞችን መደበቂያ ዋሻን መድፈን ያስፈልጋልም ብለዋል። እንደ ቤንች ሸኮ ዞን ህዝቡ መቀናጀት አለበት። የስራ ባለቤት ሰላም አስፈላጊ ነው። ሰላም ከሌለ ትምህርት ቤት የለም። ሰላም ከሌለ ልማት የለም። ሰላም ከሌለ ግብርናውም የለም። ሰላም ከሌለ ንግድ የለም። አጠቃላይ ነገር ይጨልማል። ስለዚህ ሰላም ጉዳይ ላይ ህዝቡ መደራደር የለበትም። ህዝቡ ከጸጥታ ኃይል ጎን በመቆም ተገቢውን ትኩረት ሰጥቶ መረጃ በመስጠት በማገዝ በመደገፍ ከጸጥታ ኃይል ጎን መቆም አለ የሚል መልእክት አለኝ። የምዕራብ ኦሞ ዞን ፖሊስ አዛዥ ምክትል ኮማንደር አሸናፊ ችርዋሌ በዞኑ የተገኘውን አንጻራዊ ሰላም በዘላቂነት ለማረጋገጥ ለዘርፉ ትኩረት ተሰጥቶ የተሰራ መሆኑንም ተናግረዋል። በእኛ ዞን ተጨባጭ ያው አርብቶ አደር ነን። ቀጥሎም ደግሞ ክፍል አርሶ አደር ያለበት ቦታ ነው። የሰላም ኮሚቴዎች የተዋቀሩበት ቦታ ላይ ሰላም አሁን ሰላም ኮሚቴዎች ጎን ለጎን ደግሞ ገለልተኛ አማካሪ ምክር ቤት ቡድንና የፓትሮል ቅኝት ተብሎ የተደራጁ አካላቶች አሉ። እነዚህ ጋር በጋራ አቀናጅተን ከሰራናቸው እኔ መንግስት ይለፋል ብዬ አልገምትም። በእኛ በኩል መንግስት ለፍቶ ሌላ ነገር ያገኛል ብለን አንገምትም። መንግስት ማለት ህዝብ ነው። ህዝብ ላይ እነዚህን የምንላቸው ነገሮች በሙሉ ካወረድንላቸው ራሳቸው ሰርቶ መንግስትን ደግፎ ጥሩ ልማት ይሰራል የሚል ግምት አለን። ወደዚኛው እንደዚኛው እንደ ምዕራብ ኢትዮጵያ ወደኛ ዞኖች ስንመጣ በጣም ጥሩ ስራዎች ይሰራሉ የሚል ሀሳብ ነው ያለን። የመድረኩ ተሳታፊዎች በበኩላቸው የተጀመረውን ቅንጅታዊ አሰራርን በማጠናከር ወንጀሎችን በተለይም ድንበር ዘለል ወንጀሎችን በመከላከል ለህዝቦች ሰላምና የጋራ ተጠቃሚነት የድርሻቸውን እንደሚወጡ ተናግረዋል። በቤንች ሸኮ ዞን ጉራፋርዳ ወረዳ በተካሄደው በዚህ የምክክር መድረክ ከቤንች ሸኮ፣ ከምዕራብ ኦሞና ከጋምቤላ ክልል የአኙዋክ ዞን የሰላምና ጸጥታ መምሪያ ኃላፊዎች እንዲሁም ሌሎች የጸጥታ አካላቶች ተሳትፈዋል።